ኢንጂነሩ የሞተ ዕለት ሬቱ ይጨርስ ኢትዮጵያ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ እያልን የተለመደ ሙሾአችንን ካወረድን እነሆ 365 ቀናት ተቆጠሩ። አፋችንን አንሻፈን ነብይ በሀገሩ አይከበርም እያለች ነብዮቿን የምትበላ ጉደኛ ሀገር እያልን ኢትዮጵያችንን ካማናት ድፍን 12 ወር አለፈ። ቀጣዩ ተረኛ ደግሞ ማን ይሆን እያልን የሀገር ባለውለታዎቻችንን በስስት ካየናቸው ይኸው አንድ ዓመት አስቆጠርን። ሐምሌ 19 2010 ዓመተ ምህረት ሀገሪቱ ውስጥ ከሚታተሙ ጋዜጦች የአንዱ አዘጋጅ ነበርኩ። እንደ ወትሮዬ ሁሉ የታክሲ ሰልፍ ሰዓቴን እንዳይሻማብኝ ገና በማለዳ ከቤት ወጥቼ ስራዬን ወደምከውንበት ቢሮ ገባሁ። እለቱ ልክ እንደ ወንድሞቹ ትናንት እና ከትናንት ወዲያ ሁሉ ቀዝቀዝ ከማለቱ ውጪ የተለየ ትከሻን የሚከብድ ነገር አልነበረውም። እኔን ተከትሎ አንድ የስራ አጋሪ በመምጣቱ ከሱ ጋር አዲስ ፍቅር ሲያመናቅር ሆኖብን ከአዲሱ ጠቅላይ ሚኒስትራችን ጋር ስለያዘን አዲስ ፍቅር እያወጋን ጎን ለጎን ስራችንን መከወን ጀመር። መቼም ያን ሰሞን የህዝቡ አፍ መክፈቻና መክደኛ የእርሳቸው ስም ነበርና ይህን ስላልኩ የሚታዘበኝ የለም። እንዲህ ሰላም ሰላሙን እያወጋ ነው ሳለ የጓደኛዬ ትንሽ ስልክ ድንገት ተንጨረጨረች። እርሱ ከፍተኛ ሪፖርተር ነውና ሁሌም ስልኩ ስራ የምትጀምረው ገና በጠዋቱ ከታክሲ ወያለ አፍ ቀድማ ነው። ዛሬ እንደውም ዘግይታለች። የስልክ ጥሪውን ሊመልስ አንስቶ ወደ ጆሮ አስጠጋት። ሃሎ፣ ምን? እንዴት? ለምን? ማለቴ ማን? እርግጠኛ ነህ? የት? ጓደኛዬ ሲደነግጥ ሲርበተበት ሲኮለታተፍ አየሁት። እንዳልኳችሁ ሪፖርተር ስለሆነ የሥራ ስልክ መስሎኝ ነበር። አደነጋገጡን ሳየው ግን ከቤተሰቡ የመጣ ድንገተኛ መርዶ እንደሆነ ለማወቅ ጊዜ አልወሰደብኝም። ስልኩን ዘግቶ ፍጹም ጤነኛ ባልሆነ የተደናገረ አስተያየት ሲመለከተኝ የትኛው ዘመዱ እንደሞተ እንኳን ሳላውቅ ለማጽናኛ የሚሆን ቃል በልቤ መሰብሰብ ጀመርኩ። መደናገሩ ሳይለቀው ሰምተሃል አለኝ። እፎይ! መደንገጡ ቢጋባብኝም ዘመዱ እንዳልሞተ ስላረጋገጥኩ ጥቂት እፎይታ ተሰማኝ። መቼም ዘመዱ ሞቶ ሰምተሃል አይለኝም። ያሰብኩትን የሚያውቅብኝ ይመስል ፊቴን ለመደበቅ ወደ ኮምፒውተሬ ዞር እያልኩ ምኑን አልኩት። ኢንጂነር ስመኘው መገደላቸውን። ከዚህ በመቀጠል የጀግና ወንድማችንን አስክሬን እስከ ወዲያኛው ወደሚያርፍበት ቅድስት ሥላሴ ካቴድራል በክብር እንሸኛለን። Yeah!
ሐምሌ 18 2010 ዓመተ ምህረት የቢቢሲ አማርኛ ጋዜጠኛ ለኢንጂነሩ ስልክ ተደውልላቸዋለች። ሐሳቧ የግድቡ ነገር የህዝብ ጥያቄ ስለበዛበት የደረሰበትን ጠይቃ በሚዲያው በኩል ለህዝብ ለማስደመጥ ነው። ኢንጂነሩ አነሱላት። ሰላምታዋን አስቀድማ ጥያቄዋን አቀረበች። የኢንጂነር ስመኘው መልስ ግን የተበቀችውን አልነበረም። ኢንጂነሩ ጋዜጠኛዋን ትህትና በመላው አማርኛ ከመንግስት ኮሙኒኬሽን ቢሮ ስመኘው ስለታላቁ የዳሴ ግድብ መግለጫ ይስጣስ ብለሻቸው ሌሎች ሚዲያዎችም ሰብሰብ ብላችሁ አንድ ላይኑና ቤንሻንጉል ጉባ ድረስ ሄደን ግድቡ ያለበትን ተመለከታላችሁ እኔም የማውቀውን ነግራችኋለሁ አሏት። ጋዜጠኛይቱም አመስግና በሰላም ተለያዩ። ሐምሌ 19 2010 ዓመተ ምህረት ኢንጂነር ስመኘው አዲስ አበባ የመጡት ለስራ ነው። የሥራ ቦታና ጊዜያዊ መኖሪያቸው ታላቁ የህዳሴ ግድብ ባለበት ቤንሻንጉል ጉባ ነው። ታዲያ ሐምሌ 19 ቀን የአዲስ አበባ ሥራቸውን ይጨርሳሉና ወደ ጉባ ሲሄዱ የሚወስዱትን ጓዝ ወይም ሻንጣ የልጆቻቸው ተንከባካቢ እንድታዘጋጅላቸው ነግረዋት ምንም ባልቀመሰ ወዳቸው ሁለት ሲኒ ቡና ጠጥተው ላንድ ክሩዘር መኪናቸው ውስጥ ገቡ። ዛሬ 3 ሰዓት ላይ ግድቡ የት እንደደረሰ ለመቃኘት ወደ ጉባ ለሚሄዱ ጋዜጠኞች ማብራሪያ ለመስጠት ቀጠሮ አላቸው። ላንድ ክሩዘር መኪናቸውን አስነስተው ወደ ቀጠሯቸው ቦታ መሾፈር ጀመሩ። ከዚህ በኋላ ያለውን ታሪክ ከፈጣሪና ከባለቤቱ ከኢንጂነር ስመኘው ውጭ የሚያውቀው የለም። ኢንጂነሩን አግኝተን እንዳንጠይቃቸው ያን ዕለት መስቀል አደባባይ ከጠዋቱ ልክ 2 ሰዓት ከ20 ደቂቃ ላይ በላንድ ክሩዘሩ መኪናቸው ውስጥ ቀይ ጃኬት ለብሰው ኮፍያቸውን አድርገው በሹፌሩ ወንበር ላይ ወደ ቀኝ አዘንብለው በቀኝ ጆሮአቸው ጀርባ ደም እየፈሰሰ በቀኝ እጃቸው አካባቢ ኮልት ሽጉጥ ተቀምጦ ተገኘ። ኢንጂነር ስመኘው በ1989 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ 5 ኪሎ ካምፓስ በሲቪል ኢንጂነሪንግ ከተመረቁ በኋላ ከእድሜያቸው 38 ዓመቱን የአገራችንን የኤሌክትሪክ ዘርፍ አገልግሎት ለማሳደግ ሰርተዋል። መጀመሪያ በኮተቤ ኤሌክትሪክ ኮሌጅ መምህር፣ ቀጥለው ደግሞ በግልገል ግቤ 2 የኃይል ማመንጫ ግድብ ስራ አስኪያጅ ሆነው ከ1997 እስከ 2003 ዓመተ ምህረት ድረስ ሰርተዋል። ከዚህ በኋላ ነው አባይን የደፈረ መሪ የሚል ቅጥያ የተሰጣቸው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ መጋቢት 24 2003 ዓመተ ምህረት ይፋ ያደረጉትን ታላቁን የህዳሴ ግድብ በበላይነት ተቆጣጥሮ ከታሰበበት ለማድረስ ትዳርና ታዳጊ ልጃቸውን ጥለው የሞቀ ቤታቸውን ትተው ማደሪያቸውን አባይ ስር ያደረጉት። ይሄ ከሆነ ከ7 ዓመት በኋላ ነው ኢንጂነር ስመኘው የአዲስ አበባ ቢሮአቸው ህንጻ ከሚገኝበት ስፍራ ሳይርቁ በመስቀል አደባባይ ወጣቶች ስፖርታዊ እንቅስቃሴ በሚከውኑበት ቦታ በትልቁ መኪናቸው ውስጥ አዘንብለው የተገኙት። ፖሊስ መረጃው ደርሶት በአካባቢው ሲገኝ ትኩስ ደም ከቀኝ ጆሮአቸው ግድም ሲፈስ ይታያል። መኪናቸው ግን ቁልፍ ነው፣ ያውም ሴንትራል ሎክ። አንድ የፖሊስ አዛዥ እስትንፋሳቸው ላይ ቋረጥ ይችላል ብሎ በማሰቡ የመኪናውን የኋለኛ በር መስታወት ሰብሮ በመግባት ኢንጂነሩን ቢመለከታቸው ገና ቅድሙን ሕይወታቸው ማለፉን አረጋግጧል። እስከ ረፋዱ 5:30 ድረስ ቤተሰብ በቦታው ተገኝቶ አስክሬኑን እንዲመለከት ከተደረገ በኋላ ፖሊስ የሟችን ገላ ለጠቅላላ ምርመራ ወደ ቅዱስ ጳውሎስ ሆስፒታል ወስዶታል። የአዲስ አበባ ፖሊስ ኮሚሽን ኮሚሽነርም ጠዋቱኑ ስለ ኢንጂነሩ ሞት በሀገሪቱ ብሔራዊ ሚዲያ ይፋ አድርጎ ማን ገደላቸው፣ እንዴት ሞቱና ለምን ሞቱ የሚሉ ጥያቄዎችን በምርመራ ከተረጋገጠ በኋላ ለሕዝብ ይፋ እንደሚደረግ አሳወቀ። በመላ ሀገሪቱ ሕዝብ ባልተጣለ ድንኳን ውስጥ ስለ ኢንጂነሩ ሲል ሐዘንተኛ ሆኖ ተቀመጠ። በአዲስ አበባ ግን በዕለተ ቀብራቸው ቀን ያልታሰበ ተፈጠረ። አልቅሰን እናስቀብራቸዋለንና ገዳዩ ይጋለጥልን እያለ በመስቀል አደባባይ ይጮህ የነበረ ሰልፈኛ ሕዝብ ከጸጥታ ጠባቂዎች ጋር ተጋጨ። ቢሆንም ግን የከፋ ጉዳት ሳያጋጥም ቀብሯቸው ተፈጸመ። ፍትህ የምትሻ ነፍሳቸው ግን ከተቀበረ ስጋቸው አልፋ በኢትዮጵያውያን ሁሉ ልብ ውስጥ ገብታለችና ሕዝቡ የፖሊስን መረጃ ለማወቅ ትዕግስት አልነበረውም።
የአዲስ አበባ ፖሊስ የተለመደ ታገሱኝ ምርመራ ላይ ነኝ ተማጽኖውን ለወራት በሚዲያዎች ላይ ካስነገረ በኋላ ያ ተጠባቂ ቀን ደረሰ። የፌደራል ፖሊስ ኮሚሽን ጀነራል ኮሚሽነር የሆኑት ዘይኑ ጀማል ሚዲያ በተሰበሰበበት የፖሊስ የምርመራ ውጤት ነው ያሉትን ይፋ አደረጉ። ኢንጂነር ስመኘው በቀለ በራሳቸው እጅ የገዛ ህይወታቸው ማጣታቸውን አረጋግጠናል አሉ። ይሄ የፖሊስ መግለጫ አብዛኛውን ያገሪቱን ህዝብ ያሳመነ አይመስልም። የተደላደለ ኑሮን የሚኖር ከሁሉ በላይ ደግሞ 3 ታዳጊ ያብራኩ ክፍያ የሆኑ ልጆች ያሉት ከሰዓት ለሚያደርገው ጉዞ እቃ ያሰናዳ 3 ሰዓት ላይ ቀጠሮ ያደረገ ሰው ለምን ሲል 2 ሰዓት ከ20 ላይ መሞትን ይመርጣል? የፖሊስን ግኝት አምነን አው ራሳቸውን አጠፉ ብንል እንኳን የልጆቻቸውን ወግና ማረግ ሳይው ራሳቸውን እንዲያጠፉ ያስገደዳቸው ምክንያት ምንድነው? እኛ መቼስ ዕውቀቱ የለንም በሰው ሙያ ገብተን አንፈተፍትም። ቢሆንም ግን ወልደን አሳድገናልና የልጁን ቁም ነገር ማየት ከምንም በላይ ደስ እንደሚል እናውቃለን። ታዲያ ኢንጂነር ስመኘው ጥሩ አባት ናቸው። ከልጆቻቸው ሞትን የመረጡት ምን ከባድ ጉዳይ ገጥሟቸው ነው? መልስ ያጣ ጥያቄ ነው። ይልቁንም ህዝቡ ከኢንጂነሩ ስጋ ጋር አብሮ እንዲቀበር የተፈለገ አንዳች ምስጢራዊ ሰነድ እንዳለ መጠርጠር ቀሎታል። ኢንጂነር ስመኘው ለምን ሞቱ? ዛሬ ሐምሌ 19 ቀን 2011 ዓመተ ምህረት ነፍሳቸው ከታታሪ ስጋቸው ከራቀች 1 ዓመት ሞልቷታል። ይሄ ጥያቄም በህዝብ ልብ ውስጥ መልስ አጥቶ እውነት እንደ ፀሐይ እስክትጠራ ጊዜውን ይጠብቃል። ውድ የፈታ ዴይሊ ቤተሰቦች፣ የባለውለታችን ኢንጂነር ስመኘው ሞትለት የገጠመኝ ታሪክ ሲታወስ የሰማችሁትን ይመስላል። ባለውለታውን የማያከብር አክባሪ ያገኝምና አክባሪ እንዳናጣ የዋሉልንን እናክብር እያልን የተከታተላችሁት መሰናዶ እናንተን የሚመጥን ሆኖ ካገኛችሁት ላይክ በማድረግ አሳውቁን። እናንተን የሚመጥን መሰናዶ እንዴት ያለ እንደሆነ አውቆ ለመስራት ይረዳናል። አብራችሁን ልትቆዩ ብትፈልጉም ሰብስክራይብ ማድረጋችሁን አትዘንጉ። ሰላምና ረፍት ሁሌም አብራችሁ ይሁን።